እዚ ቪዲዮ ላይ ፐርዝ ሲስተም ወይም ደግሞ የመሬት ስርዓት ሲሚሉቱን በደንብ አርገን እናያለን ማለት ነው። So earth consists of land, air, water and life ይላናል። ምድር መሬትን አየርን ውሃንና ህይወትን ያቀፈች አካል ነች ነው የሚለን እዚህ ጋር ሁሉንም አንድ በአንድ እናያቸዋለን። ስለዚህ ወደ መጀመሪያው ክፍል ስንመጣ land contains mountains, valleys and flat areas ነው የሚለን። ስለዚህ ላንድ የምንለው ደግሞ የመሬት ይያልን የምንጠራው ነገር ተራራዎችን ሸለቆችንና ተፍጣፋ ቦታዎችን እንዳጠቃላይ ያያዘውን ክፍል ነው እንላለን ማለት ነው። ለምሳሌ እዚህ ፒክቸር ላይ ብታዩት ሁሉንም ነገሮች አንድ ላይ ያያዘ ፓርት አለው። ይሄ አካባቢ እንደዚህ አይነቱን ማውንቴን ወይም ተራራ እንለዋለን። ይሄ አካባቢ ደግሞ እዚህ ጋር እንደምታዩት ያለው ይሄ ደግሞ ፍላት ኤሪያ ወይም ደግሞ ጠፍጣፋ ቦታ የምንለው ይሄ ይሆናል። እንደዚህ አይነት ነገሮች ደግሞ በተራራዎች መካከል የሚፈጠርን ደግሞ ልክ እንደዚህ አይነት ሁኔታ ደግሞ ቫሊ ወይም ደግሞ ሸለቆ ይያልን እንጠራዋለን ማለት ነው። እነዚህን ፓርቶች እንዳጠቃላይ ላንድ ወይም ደግሞ መሬት ብለን እንጠራቸዋለን ማለት ነው። ከዚህ በተጨማሪ ደግሞ ኤር አለ። ሶ ኤር ኢዝ ሜድ አፕ ኦፍ ዲፈረንት ጋዝስ ሜይንሊ ናይትሮጅን ኤንድ ኦክሲጅን ነው የሚለን። ስለዚህ አየር ከተለያዩ ጋዞች በዋናነትም ከናይትሮጅን እና ከኦክሲጅን የተሰራ ነው የሚለን። ስለዚህ አየር ስንል እነዚህ አይነት ነገሮችን የያዘ መሆኑን በደንብ መረዳት ይኖርብናል። ሌላኛው ደግሞ ወተር ወይም ደግሞ ውሃ የምንለው ክፍል water includes ocean, lakes, rivers, streams, rain, snow and ice ይለናል። ስለዚህ ውሃ ውቅያኖሶችን፣ ሐይቆችን፣ ወንዞችን፣ ጅረቶችን እና ዝናብን ከዚህም በተጨማሪ ደግሞ የጥጥ በረዶ የምንለው በጣም ይሄ ስስ የሆኑ የበረዶ አይነቶችን የያዘ እና እንደዚሁም ደግሞ ራሱ አይስ የምንለው ወይም ደግሞ በረዶ የምንለውንም እንዳጠቃላይ የያዘ ፓርት ነው ማለት ነው። እዚህ ጋር እንደምታያቸው እንግዲህ እነዚህ ሁሉንም ነገሮችን ውሃማ አካላት ወይም ደግሞ የውሃ ክፍል ናቸው ማለት ነው። ሌላኛው ላይፍ ነው። ላይፍ ኮንሲስትስ ኦፍ ፒፕል አኒማልስ ኤንድ ፕላንትስ ነው የሚለን። ስለዚህ ህይወት የምንለው ነገር ደግሞ ምንድን ነው ማለት ነው? ህይወት ያላቸው ነገሮች የምንላቸው ለምሳሌ እኛ ሰዎችን ጨምሮ የተለያዩ እንስሳቶችን እንደዚሁም ደግሞ እጽዋቶችን ሁሉ ያጠቃለለ ክፍል ላይፍ ወይም ደግሞ ህይወት እንለዋለን ማለት ነው። እዚህ ጋር የሚለው ምንድን ነው? አርዝ ሲስተም ሳይንስ ነው። ሶ አርዝ ሲስተም ሳይንስ ኢዝ ዘ ስተዲ ኦፍ ኢንትራክሽንስ አመንግ አርዝ ዲፍረንት ፓርትስ ነው የሚለው። ስለዚህ የምድር ስርዓት ሳይንስ የምንለው በምድር የተለያዩ ክፍሎች መካከል ያለውን መስተጋብር የሚያጠና ክፍል ነው የሚለው ማለት ነው። ስለዚህ እዚህ ጋር አሁን ምሳሌ እንይ። የመጀመሪያው ምንድን ነው? clouds in the air drops rain and snow on land ይላል። አሁን እዚህ ጋር በደንብ ተመልከቱት እንግዲህ። እዚህ ጋር እንግዲህ ደመና አለ። ሶ በአየር ውስጥ ያሉ ደመናዎች ዝናብንና በረዶን ወደ መሬት ይጥላሉ። እዚህ ጋር በሚሆንበት ሰዓት ደግሞ የምድር የተለያዩ ክፍል ይሆናል ማለት ነው። ለምሳሌ አሁን air አለ። air ራሱን የቻለ ፓርት ነው። rain እና snow የወተር ክፍል የምንለው ፓርት ነበር። ሌላኛው ደግሞ land ራሱን የቻለ ደግሞ መሬት ብለን የጠራነው የመጀመሪያው ክፍል ነበር ማለት ነው። ስለዚህ ጋር እንደምታዩት airን ወተር እና ላንዲን አንድ ላይ ያጠቃለለ ነገር ነው ማለት ነው ይሄኛው ክፍል። ሌላኛው ደግሞ water gives life to plants and animals ይለናል። ስለዚህ አሁን water እና life የሚሉት ሁለቱን ነገሮች ማጣመር ቻለ ማለት ነው። ስለዚህ በመሬት ስርዓቶች ውስጥ አንዱ ከአንዱ ጋራ የራሳቸው የሆነ መስተጋብር ወይም ግንኙነት ይኖራቸዋል ማለት ነው። ሌላኛው ደግሞ volcanoes on land send gas and dust into the air ይለናል። ስለዚህ በመሬት ላይ ያለ እሳተ ገሞራ ደግሞ ጋዝና አቧራ መሰል ነገሮችን ወደ አየር ይልካል ማለት ነው። ምናልባት እንደዚህ አይነት እሳተ ገሞራ ሲፈጠር አይታችሁ የምታውቁ ከሆነ ልክ የዚህን አይነት ሁኔታ ይኖረዋል ማለት ነው። ስለዚህ ይሄ በሚፈጠርበት ሰዓት ደግሞ የተለያየ ጋዝ ደስት ወይም ደግሞ አቧራ ልክ አቧራው እዚህ ጋር ይታየናል። ከዛ ከነዚህ ጋር አንድ ላይ አድርጎ ወደ አየር ይልካል ማለት ነው። እንግዲህ ቮልካኖ የሚፈጠረው መሬት ላይ ነው። ከዛ ነገር ግን እነዚህን ጋዙን እና ደስቱን የሚልከው ደግሞ ወዴት ነው ማለት ነው? ወደ ኤር ነው። ስለዚህ በኤር እና በላንድ ኦር ደግሞ በአየርና በመሬት መካከል መስተጋብር እንዳለ የሚያሳየን ይሆናል ማለት ነው። ሌላኛው አራተኛው ደግሞ people breathe air and drink water ይላል። ስለዚህ አንድ people የምንለው እንግዲህ life ከምንላቸው መስተጋብር ውስጥ ያሉ ነበሩ። ስለዚህ people breathe air ሲል ስለዚህ የሰውን የአየርንና የውሃን ግንኙነት አንድ ላይ የተስተጋብር ወይም ደግሞ የተገናኘ መሆኑን በደንብ አድርጎ የሚያሳይ ይሆናል ማለት ነው። ስለዚህ እነዚህን አጠቃላይ ነገሮችን አካቶ ይይዛል ማለት ነው። ስለዚህ ይሄ የእርዝ ሳይንስ ወይም ደግሞ የመሬት ስርዓቶች አንዱ ከአንዱ ጋር ያላቸው መስተጋብር በደንብ አድርጎ የሚያሳይ ነው ማለት ነው። እዚህ ጋር የተወሰኑ ጥያቄዎች አሉ፣ ስሩ። ስለዚህ አሁን የመጀመሪያው እዚህ ጋር እንደምታዩት ላይፍ ነው የሚለን። ስለዚህ ላይፍ ውስጥ የሚመደቡት ወይም የሚካተቱት ምንድን ናቸው የነበሩት? ፒፕል አኒማል ኤንድ ፕላንት ነው። ስለዚህ ሰው እንስሳትንና እጽዋቶችን አካተን ነበር። ሁለተኛ
ኤር ኤር ላይ የሚካተቱት ደግሞ ናይትሮጅን እና ኦክሲጅን ናቸው ማለት ነው። ሌላኛው ደግሞ አርዝ የምንለው ላይ አርዝ እንደ መሬት ዋናው ሁሉንም ነገር አጠቃሎ የያዘው ደግሞ ላንድ ኤር ዋተር ኤንድ ላይፍ የምንለው የመጀመሪያው ፓርት ይሆናል። ስለዚህ ኤ ይሆናል ማለት ነው። ሌላኛው ደግሞ ላንድ ላይ ላንድ ራሱ ምንን አጠቃሎ ይዝ ነበር? Mountains, valleys, and flat areas. ስለዚህ ተራራዎችን ሸለቆ የምንላቸውን እና ደግሞ ጠፍጣፋ መሬቶችን አጠቃላይ የያዘ ፓርት ነው። ስለዚህ ቢ ይሆናል። ሌላኛው ደግሞ ወተር የምንለው ነው። ውሃ ደግሞ አጠቃላይ የሚይዛቸው ነገሮች ልክ ኦሽን፣ ሌክስ፣ ሪቨር ስትሪምስ ይለናል። እንደ ውቅያኖስ፣ እንደ ሀይቅ፣ እንደ ወንዞች፣ የተለያዩ ጅረቶች እነዚህን አጠቃላይ የሚይዝ ነው ማለት ነው።